ሰላም እንዴት ናችሁ ተማሪዎች? በዛሬው ትምህርታችን ኒውትራላይዜሽን ሪአክሽን ወይም አሲድ ቤዝ ሪአክሽን እናያለን። አሲዶች እና ቤዞች ተዋህደው ሶልት እና ወተር ይሰጡናል። የአሲድ እና የቤዝ ውህደት ጨው እና ውሃ ይሰጠናል ማለት ነው። ስለዚህ ይህንን የምንለይበት ለምሳሌ የነዚህ ውህደት ጨው ይሰጣል ካልን በምን መልኩ ነው ጨው መሆኑን የምንለየው? ስለዚህ አሁን አሲድ እና ቤዝ ላይ ያየነውን ኢንዲኬተር ለምሳሌ ሊትመስ ፔፐሮች፣ ሬድ ሊትመስ ፔፐር እና ብሉ ሊትመስ ፔፐር እዚህ ሶልት ሶሉሽን ላይ ብንሞክርበት ምንም ለውጥ እናየው ማለት። ስለዚህ ይሄንንም ጭምር እናያለን። ለምሳሌ እስቲ ይሄንን ኤክስፐሪመንት እንይ። ለምሳሌ እዚህ ጋር ከላይ የጨመርኩት ቤዝ ነው። ይሄ የምታዩት ቢዩሬት ይባላል። ከላይ እዚህ ጋር የምታዩት ሶዲየም ሃይድሮክሳይድ ሶሉሽን ነው የቀዳሁት ያለ። እሱን እዚህ ቢዩሬት ላይ ሞላዋለሁ። ይህ እዚህ ላይ የሚሞላው ቤዝ ነው ማለት ነው። የሚሞላባት እቃ ቢዩሬት ትባላለች። ከታች ደግሞ ማስቀምጠው አሲድ ነው። እዚህ ላይ አሲድ አስቀምጣለሁ። አሲድ አሁን እዚያ ለዚህ ኤክስፐሪመንት የተጠቀምኩት ያለ ሶዲየም ሃይድሮክሳይድ እና ሃይድሮክሎሪክ አሲድ የሚባለው ሁለቱን ነገሮች ነው። ሃይድሮክሎሪክ አሲድ አሲድ ነው፣ ሶዲየም ሃይድሮክሳይድ ቤዝ ነው። እነዚህ የሁለቶችን አሲድ ቤዝ ሪአክሽን እናያለን። ለምሳሌ እኔ የወስደኝ ሪአክሽን እዚህ ጋር እየቀዳሁት ያለ ምንድን ነው? አሲድ ነው። ከላይ እዚህ ጋር ሞልቻለሁ ቤዙን። እሱ ታይትራንት ይባላል። እዚህ ላይ ከታች የሚጨምረው ይሄ አሲድ ነው፣ አናላይት። አሁን እዚህ ላይ ምን አረጋለሁ? ኢንዲኬተር ጨምራለሁ። ፌኖልፍታሌን ኢንዲኬተር ይጨምራለሁ ማለት ነው። ኢንዲኬተር የሚጨመርበት ምክንያት ለምንድን ነው? ኢኩቫለንት ፖይንቱን ለማወቅ። አሁን ለምሳሌ ከታች ያለው 10 ኤምኤል ቢሆን 10 ኤምኤል ቤዝ ከላይ ሲጨምር ኢኩቫለንት ፖይንት ነው። ቤዙ ሲመጣ ቅድም መግቢያ ላይ እንዳየ ነው፣ ቤዝ ላይ ምንድን ነው? ፌኖልፍታሌን ኢንዲኬተር ወደ ፒንክ አረም ይቀየር። ስለዚህ ቤዙ እና አሲዱ ኢኩል ሲሆኑ ሶሉሽን ወደ ፒንክ ይቀየራል። ያኔ ሶልት ተፈጠረ እንላለን። አሁን እዚህ ላይ አሲድ አለ። አሲድ ላይ ፌኖልፍታሌን ኢንዲኬተር ጨምሬያለሁ። የጨመርኩበት ምክንያት ምን ያክል ቤዝ እንደሚያስፈልግ ለማወቅ ማለት ነው፣ ለኒውትራላይዜሽን ሪአክሽን። አሁን ቺን ከፍታታለሁ። ድሮፕ ዋይስ ነው ጠብል ጠብ እያለ የሚወርደው። እዚጋ ሲንግል ድሮፕ ዋይስ ነው፣ ምክንያቱም በአንዴ ሙሉ ከጨመርን ለመቆጣጠር ያስቸግረን። ይሄ ወደ ፒንክ አሁን ፒንክ የምታዩት ቤዙ የነካባትን ቦታ፣ ፒንክ የምታዩት ምንድን ነው? ኢንዲኬተሩ የነካበትን ቦታ። ከላይ የሚጨምረው ቤዝ ስለሆነ ስለነካ ነው። ስለዚህ ይሄ ሶሉሽን ሙሉ በሙሉ ወደ ፒንክ ተቀየረ። በአንድ ድሮፕ አንድ ድሮፕ ነች የምትቀይረው። ልክ ወደ ፒንክ ስትቀየር እናቆመዋለን። ኮምፕሊትሊ ኒውትራላይዜሽን ሪአክሽን ተካሂዷል እንላለን ማለት ነው። ድሮፕ ዋይዝ ነው የምንጨምረው። እዚህ እያለ ይቆያል። እዛ ሼክ ማድረጋችንን አናቆም። በደንብ እንዲዋሃድ አሲድና ቤዝ ስለሆነ በደንብ መዋሃድ አለበት። እሱ በሼክ በማድረግ ማለት ነው። ከላይ የተጨመረ ያለ ቤዝ ነው፣ ከታች ያለው አሲድ ነው። ከላይ የሚጨመረው ታይትራንት ይባላል፣ ከታች ያለው ደግሞ አናላይት ይባላል። ስለዚህ ሪያክሽኑ አጠቃላይ ኒውትራላይዜሽን ሪያክሽን ወይም አሲድ ቤዝ ሪያክሽን ይባላል። ድሮፕ ዋይዝ ነው እየጨመርኩት ያለ። ልክ የመጨረሻ ኢንድ ፖይንት ኢኩቫለንት ፖይንት ላይ አንድ ድሮፕ ኦፍ አሲድ ጠብ ስትልበት ወደ ፒንክ ቀየረ። አሁን ቤዙ እየበለጠ ይመጣል ማለት ነው አይደለ? ቤዚክ ሶሉሽን ላይ ፌኖልፍታል ኢንዲኬተር ፒንክ ይቀየራል። አሲዲክ ሶሉሽን ሲሆን ምንም ከለርለስ ነው ብለናል። እዚህ ጋር አሁን ቅድም አይታችሁታል። ፌኖልፍታል ኢንዲኬተር ጨምረበት ምንም ለውጥ እስካሁን አለ እዚህ ሶሉሽን ውስጥ ፌኖልፍታልን አለ፣ ግን አሲዲክ ስለሆነ ከለር ለውጠናል። ይኸው እየሆነ እየመጣ ነው፣ እየሆነ እየመጣ ነው። ትንሽ አሁን ከዚህ በኋላ ትንሽ ድሮፕ ነው የሚያስፈልግ። ቀስ እያለ ነው የምንጨምረው፣ በአንዴ እንዳይቀይርብን። አንድ ድሮፕ ኤፌክት አላት ማለት ነው። እዚህ ትንሽ ድሮፕ ባይ ድሮፕ
ድሮፕ ዋይስ ነው የሚጨምረው። አንድ ድሮፕ ለውጥ ልታመጣ ትችላለች። አያችሁ አንድ ድሮፕ ሲጨመርበት ኮምፕሊትሊ ተቀየረ ማለት ነው። ስለዚህ አሁን ኢኩቫለንት ፖይንት ላይ ደርሷል። ይሄ ማለት ምን ማለት ነው? ከታች የጨመርኩት አሲድ እና ከላይ የተጨመረው ቤዝ ኢኩል ሆነዋል ማለት ይሄ ኒውትራላይዜሽን ሪአክሽን። አሁን እዚህ ጋር የምታዩት ሶሉሽን ሶልት ነው ማለት ነው። ሶልት መሆኑን እናረጋግጥበት ምንም በማንኛውም ኢንዲኬተር ምንም ለውጥ ካላሳየ ብሉ ሊትመስ ፔፐር ብሉ እንደሆነ ነው የሚቀረው። ሬድ ሊትመስ ፔፐር ሬድ እንደሆነ ነው የሚቀረው። ዲስ ኖት አሲድም አይደለም ቤዝም አይደለም ማለት ነው። ብሉ ሊትመስ ፔፐር አይ ብሉ ሬድ ሊትመስ ፔፐር ብንጠቀም እንደዚሁ ሬድ ሆኖ ነው የሚቀረው። አሁን እዚህ ጋር የምንጠቀመው ብሉ ሊትመስ ፔፐር ነው ብሉ ነው ማለት ነው። ምክንያቱም ምንም አይነት ለውጥ አናይበትም ማለት ነው ሶልት ሶሉሽን ላይ ብሉ ብሉ እንደሆነ። አሁን በሬድ እኔ ውስጥ እነን ሶሉሽን ሬድ ላይ ባስነካበት ሬድ እንደሆነ ምንም ለውጥ ላይ። ስለዚህ ይሄን ጨው መሆኑን በዚህ መልኩ ነው የምናረጋግጠው ማለት ነው። ይህንን ሪያክሽን ኒውትራላይዜሽን ሪያክሽን አሲድ ቤዝ ሪያክሽን እንጂ ቆይተው ራሱን ከለር ነው ሪቴን ያደርጋል። ከለሩ ምንም ለውጥ አይኖርም። እስኪ እነዛን አራቱን ኢንዲኬተሮች አሲዲክ እና ቤዚክ ሶሉሽን ላይ እንያቸው እንከልስ። አንዴ ፌኖልፍታሊን ኤክስፐሪመንቱ ላይ እንዳየነው አሲዲክ ሶሉሽን ሲሆን ከለርለስ፣ ቤዚክ ሶሉሽን ሲሆን ፒንክ። ሜትል ሬድ አሲዲክ ሶሉሽን ላይ ሬድ፣ ቤዚክ ሶሉሽን ላይ የለው። ብሉ ሊትመስ ፔፐር አሲዲክ ሶሉሽን ከብሉ ወደ ሬድ ይቀየራል። ቤዚክ ሶሉሽን ብሉ እንደሆነ ይቀራል፣ አይቀየርም፣ ለውጥ አይኖርም። ሬድ ሊትመስ ፔፐር አሲዲክ ሶሉሽን ሲሆን ሬድ እንደሆነ ይቀራል። ቤዚክ ሶሉሽን ወደ ብሉ ይቀየራል ማለት እነዚህ ናቸው። አንድ ሶሉሽን አሲዲክ ነው ወይ ቤዚክ ነው ለማለት ማረጋገጫ ቴስቶች። ነገር ግን እዚህ ኒውትራላይዜሽን ሪያክሽን ላይ አሲድ እና ቤዝ ሪያክት አድርጎ ሶልት እና ወተር ስሰጠን ብሉ ሊትመስ ፔፐር እና ሬድ ሊትመስ ፔፐር ለማረጋገጫነት እንጠቀማለን። ምክንያቱም ምንም ለውጥ ካላሳየ ሶሉሽኑ አሲዲክም አይደለም ቤዚክም አይደለም፣ ስለዚህ ሶልት ነው ወይም ሌላ ፕሮዳክት ነው፣ ያም ጨው ነው ማለት ነው።